يسوع في أشبابه لب من كالكسو جاكي غوسي اندام وراو يا نور الشودينو يود እንደዚህ እና ሌሎች አዝናኝ ቪዲዮዎችን ይዣለሁ። እንዴት ናችሁ? እና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ ቢኒ ኦፊሻል ዩቲዩብ ቻናል ነው። ቻናሉ አዲስ ስለሆነ ላይክ እና ሰብስክራይብ በማድረግ ቻናላችን እንዲያድግ አበረታቱን እንላለን። የዛሬ የመጀመሪያ ቪዲዮአችን ሶፊያ ሽባባው በሰማችሁ እጅግ ልብ በሚነካ ታሪክ ስሜቷን መቆጣጠር ተስኗት እንዲህ ስታለቅስ ታይታለች። በቃ ይሄ ችግራቸው ተፈቶ ሲስቁ ባያቸው፣ ጌታን ሲያመሰግኑ ባያቸው በጣም ደስታ ነው። ሶፊያ ሽባባው መታረቅስ እንግዲህ ልጅት በነገረቻት ታሪክ ነው። ሴትዮዋ ልጇ ኤሌክትሪክ ሽቦ ይዞ ባት ኤሌክትሪክ ይዞት ሁለት ልጇ ቆጥቶባታል፣ የልጇ ማለት ነው። እና ልጇ እንዲያግዟት ቤቢ እያሰባሰቡ ነው ያሉት። እጅግ በጣም ልብ የሚነካ ነበር ማለት ነው። እንደምታዩት እግዚአብሔር ይባርክሽ። እውነት ነው። የበለኔ ራሱ ማውራት ያቃጤ ነው ማወራ ጃኪ ጎሲ እንዳሞራው የተሰኘውን ቪዲዮ በምርጥ ብቃት ዘፍኖታል። ይህም ብቃቱን እስኪ ተመልከቱለት። እንዳሞራው ያኖረሽ ወዴ ነው የወደደሽ ልቤ ያየሽ ደሞ አይኔ ቢለም አይደለሞ አንቺን ከሰው መርጦ ያገናኘሽ ከኔ ብረር ብረር ፍቅር ቢያሰኘው ከሩቅ ሰማይ እስከ መገኘው ዳር እስከ ዳር ልቤ አንቺን ዞሮ ልረፋነኝ ከልቤሽ ጓሮ ሰማይ የገዘፈ ክንፎቹን እያማተ ፍቅሬሽ ከኔ መተ ሊመስን ወደ ሞተ እንዳሞራው አንደኛ ነው። ጃኪ ጎሲ በምርጥ ሙዚቃዎቹ እናውቀዋለን። በጣም አንደኛ የሆነ አልበም አለው። አዳምጡለት። ሰው በማስደንገጥ የብዙ ዓመታት ልምድ ሲኖራችሁ እንደ ሕፃን ልጅ ትልቅ ሰው እንደዚህ ማባባት ትችላላችሁ። አንዳንዴ መንገድ ላይ ወቅ ስታረጉ ከንተና ጋር ማለት ነው፣ ይህን የቢቴ እንዲህ ቢሳፈጣችሁ ምን ልታረጉ ትችላላችሁ? እግዚአብሔር ይስጥ ያልኮንድ እግዚአብሔር ይስጥ አባት ያሰማ እግዚአብሔር ይስጥ ጀዝባን እንደ እግዚአብሔር ይስጥ ይስጥ ጀዝባ ትልሽ ብቀር ብሩ ይቀርሽ ጀዝባማ ትል ብቀር ብሩ እጅግ አዝናኝ ነው። እኔ ወድጀዋለሁ። እናንተስ ወደዳችሁት? ኮመንት ጋር ሀሳብ አስተያየታችሁን አስቀምጡት። ጋዜጠኛው ከግመል ላይ ሲወድቅ እንኳን አይባልም ሲፈጠፈጥ እስኪም ቢሉ ትይት ኖ ኖ ኖ ኖ በጣም ያዝናና ቪዲዮ ነው። የማንችለውን ነገር ያለማንም ማጋዥ ስንሞክር ወይም ልናደርግ ስንሞክር የሚያመጣው መዘዝ እንዲህ ይመስላል። ተማሩበት። ተመልካቾች ተመልካቾች፣ አሁን የእናንተ ምን ልትሉ ትችላላችሁ? ተመልከቱት እስኪ። ወዴት ነው እንጂ ጨዋታ ልትችሉ ትችላላችሁ። ከእንስሳት ጋር ግን እንዲህ ልትጫወቱ አትችሉ። እዩት።
የዛሬ ቪዲዮቻችን እነዚህን ይመስሉ ነበር። በቪዲዮቻችን ዘና እንዳላችሁ ተስፋ እናደርጋለን። ቻናላችን ስኮናችሁ ቻናላችን ሰብስክራይብ አድርጉ። ቻናላችን ሰውና አበረታቱን። ሀሳብ አስተያየት ካላችሁ መልእክት መስጫ ሳጥን ቁጥር ላይ አስቀምጡልን። እና ያለን ቢጨመር ቢቀነስ ምትሉ ካላችሁ ጨምረን ቀንሰን ለመምጣት ዝግጁ ነን። ለዛሬ ያዝነው ቪዲዮ ነበር። በቀጣይ በሌላ ቪዲዮዎች ዘና የሚያደርጓችሁ ቪዲዮዎች እናንተ ይዘን ለመምጣት እንሞክራለን። በቀጣይ እስክንገናኝ በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን።